ልታስቆርጠው ትፈልጋለህ? አዎ። በሽታ ጀምረህበታል። ገለዋለሁ። ገና ስንት አመት ነው የተቀመጥከው ውስጡ? 15 አመት። ምን ልታረገው ነው የምትፈልገው? አሁን መኪና ውስጥ ልከተው፣ በመርዝ አድርጌ ልገለው። ይሄ አንተ ፍላጎት ነው? በረከቱን ሁሉ መብላት ወስጃለሁ። ቤተሰቦቹ በሙሉ አስሬያለሁ። አስረሃል። ስንት አመት ነው ጌታን ካወቅ? 7 አመት። በሰባት አመት ውስጥ አጋንንት ጮሆ ያውቃል አንተ ውስጥ? በፍጹም። ጌታ ብዙ ጊዜ ይናገረኛል፣ ግን ተሰውሮ ነው የሚሄደው። የተሰወረውን በእሳት አጋለጥኩ ዛሬ። ለምንድን ነው የደረገችው? እሱ የለም ቸርች። እኔ ግን ዛሬ ነቢይ ደረሰ ቸርች ሄጄ ነው መምጣት ያለብኝ። እግርህም አይቆረጥም የእኛ ቤት ነገርም ይሰራል ብዬ ሰሞኑን ያለንበት ህይወት ራሱ ያስጠላል። እሱም ስቃይ ላይ ነው ነብዬ። አሁን ሳየው እሱ ሲሆን ደነገጥኩ። ቸርች አልመጣም ነበር። እሱ ሲሆን ደነገጥ። ዛሬ እናንተ ቤት ፀሐይ ትወጣለች። ከዘር ማንዘር የቅድመ አያቴ በጣም ባለጸጋ ሀብታም ነበርና ቅድመ አያቴ 38 ያገለገለች ባሪያ የቤት ሰራተኛ፣ እሱ ሲሞት በመቃብር ላይ ከነ ህይወቱ አብራ ተቀብራ ተመቸሽ ወይ ብሎ ስትጠየቅ ለዘላለም የእናንተን ዘር እንደኔ መቸው ብላ ተራገመች። በዚህ ሰዓት የቀለማኝ ሁኛለሁ። ውበቴ እንደምታዩኝ አይደለም፣ በሰዎች 10 ብር 20 ብር እየተሰጠው ነው ኑሮዬ በአሁን ሰዓት የምመራው። ዛሬ ኢፍ አይ አም አ ማን ኦፍ ጋድ አንተ አትሞትም። በሰው ፊት ተአምራት እንደሆንክ ይታወቃል። አሜን። አባቶች ስለፈወስኩ አመሰግናለሁ። አሜን። ተነቅሏል፣ ይደርቃል። አሜን። ተራመድ። አይችልም፣ ኢየሱስ ግን አይችልም። እግሩን ሊያስቆርጠው ነው አሁን። እኔ ዛሬ ይሄ መንፈስ ካልወጣ ከሳምንት በኋላ እግሩ ተቆርጦ በቅርብ ጊዜ ሊገለው ፈልጓል። ከባድ በሽታ ላዩ ላይ አምጥቷል። ረዥም ዓመት የተቀመጠ መንፈስ ነው። ዛሬ ነው ጌታ የገለበጠው። አንድ ሰው ጮ እሳት ይበል እስቲ። ዛሬ እኔ ጸልያለሁ፣ እግሩ አይቆረጥም፣ እግሩ ይፈወሳል። እጆቻችሁን አንሱና እሳት በሉት። ያለ ዛሬ እግሩ ልታስቆርጠው ትፈልጋለህ? አዎ ልታስቆርጠው። አዎ። በሽታ ጨምረህበታል። ገለዋለሁ። ገና ስንት አመት ነው የተቀመጥከው ውስጡ? 15 አመት። 15 አመት። ምን ልታረገው ነው የምትፈልገው አሁን? የመጨረሻ መኪና ውስጥ ልከተው። መኪና ውስጥ ልትከተው ወይንም በመርዝ አድርጌ ልገለው? ልትገለው ትፈልጋለህ? አዎ። ይሄ አንተ ፍላጎት ነው? ያንተ ፍላጎት ነው? ይሄ የኔ ፍላጎት? ይሄ በረከቱን ሁሉ መብላት ወስጃለሁ። ወስደሃል? ቤተሰቦቹ በሙሉ አስሬያለሁ። አስረሃል? አጎቱን እግሩን አስቆርጫለሁ። አስቆርጣለሁ። ኦኬ። አሁን ደግሞ ተረኛ ልታደርገው ነው? አክስቱም እንደዚሁ በስኳር አስቆርጣለሁ። ሽባርገ ሽባርጋ። አሁን ደግሞ እሱን ደግሞ ትፈልጋለህ? ፍሪ እልልታ ጭብጨባ ለኢየሱስ ክብር። ኢየሱስ ይባረክ። ወንድሜ ማን ነው ስምህ? ብዙ ጊዜ ቸርች ሲመጣ አውቀዋለሁ ይህን ሰው፣ ግን አንድ ቀንም አጋንንት ጮሆ አያውቅም። ስንት ዓመት ነው ጌታን ካወቅ? 7 ዓመት። 7 ዓመት። በሰባት ዓመት ውስጥ አጋንንት ጮሆ ያውቃል አንተ ውስጥ? በፍጹም። ጌታ ብዙ ጊዜ ይናገረኛል፣ ግን ተሰውሮ ነው የሚሄደው። የተሰወረውን በእሳት አጋለጥኩ ዛሬ። ውሰድ፣ አሜን። ቤት ውስጥ ተሽሎክልኮ ከእናት ከአባት ከልጆች ጋር ማግባባ በጌታ በኢየሱስም ዛሬ ሰይፍ ላይ ላይ ወንድሜ፣ ኢየሱስን አመስግን። ጌታ ኢየሱስ ክርስቶስ ፈውሶሃል። አሜን። ታሪክ ተቀይሯል። አሜን። አይ ፕሮፌሳይ በኢየሱስም ከዚህ ቀን ጀምሮ አንተን የሚያስቃየው ሁሉ ከላይህ ላይ ተነቅለዋል። አሜን። አሜን ትላለህ? አሜን። እግዚአብሔርን አመስግን ደስ እያለ ጌታን እየባረክ። ከሚስት ጋር ሁል ጊዜ ሰላም የለም? መታለች መሰለኝ። የቷ? ቀድማኝ መታለች። እሷ ራሷ? ማን ነው ስሟ? ፀሐይ። ፀሐይ። ፀሐይ አስፋው። ፀሐይ አስፋው። ነይ ፀሐይ። እንዴ እየሮጥሽ ነይ። Oh, my God.
ጻይ አቤት ደህና ነሽ እግዚአብሔር ይመስገን ደንግጠሻል አዎ ለምን እንደ ደረገጥሽው እሱ የለም ቸርች ነኝ ግን ዛሬ ነብይ ደረሰ ቸርች እጄ ነው መምጣት ያለብኝ እግርህም አይቆረጥም የኛ ቤት ነገርም ይሰራል ብዬ ሰሞኑን ያለንበት ህይወት ራሱ ያስጠላል እሱም ስቃይ ላይ ነው ነብያውን ሳይው እሱ ሲሆን ደነገጥኩ ቸርች አልመጣም ነበር እሱ ሲሆን ደነገጥሽ አዎ አብራችሁ አልመጣችሁ አልመጣንም እና እሱ ሲናገር ደነገጥሽ አዎ በኢየሱስ የተናገረውን ሰምተሻል መንፈሱ እ አዎ ዛሬ እናንተ ቤት ጻሃይ ተወጣለች አሜን አሜን ታያለሽ ወይ አሜን አለች እሷ አሜን አለች አሜን አለች አሜን እሱ ተንከራቷል ተንከራቷል ግለጠው look እሺ ያው እንደዚህ ሆኖ ስራዬ በሙሉ አስቆመውኛል ችግር ላይ ነው ያለሁት እና በቤት ሙጣ ያስነክሳል በጣም እዚህ ይዞኛል እግሬ ሁሉ በመላጭ ነው መፍቀው ይሄ በመላጭ በጥይ መላጭ አይበላኛል ፍቀዋለሁ ሁለተኛ ከዘር ማንዘር የቅድማ ያቴ የእግዚአብሔር ስም በጣም ባለጸጋ ሀብታም ነበርና ቅድማ ያቴ 38 ያገለገለች ባሪያ የቤት ሰራተኛ እሱ ሲሞት በመቃብር ላይ ከነህይወቱ አብራ ተቀብራ ተመቸሽ ወይ ብሎ ስትጠየቅ ለዘላለም የናንተን ዘር እንደኔ ይመቸው ብላ ተራገመች ዘሮቻችን በሙሉ ወተሰቦቼ በሙሉ በብክንክን ኖሮ ነው ያለነው እኔም ቁርስ ቤት ነበርኝ ዳቦ ቤት ነበርኝ ወደ 20 ምናምን ሰው የተቸገረ ሰው ረዳ ነበር በዚህ ሰዓት የቀለማኝውኛለሁ ወቴ እንደምታኝ አይደለም በሰዎች 10 ብር 20 ብር እየተሰጠው ነው ኑሮዬ ባሁን ሰዓት ምን በራው እስቲ ጆቻችሁን አንስና ጌታ ሆይ በሉ ምን ይከፈልሃል አከብራሃለሁ አመሰግናለሁ እየፈታ ስላለው ነገር ተባረክ በሉ ባካችሁ አረ ለጌታ ክብር አምጡ ኢየሱስ የተባረከ ይሁን ጌታ ስሙ ይባረክ ይወለ ጌታ እዚህ ሊፈታ ስለወደደ ነው እንጂ ተነስ ቁም አይዞ አይዞ አዎ እንዳለው ስትለይ ለሊት ራሱ ወይ ጠፍተህ ወይ መኪናው ስትግባሲ ላይ ለምን ደረስካ እንዳለው ስትለይ ጠፍተህ ይልሃል አዎ ለምን ደረስካ ለሊት ስትለይ እንዳው ቤታ ዛሬ if I am a man of God አንተ አትሞትም በሰው ፊት ተአምራት እንደሆንክ ይታወቃል አሜን እግዚአብሔር አምላክ ህይወት ይቀጥልልሃል አሜን ተነስቆም እስቲ Jesus ያስነክሳል በጣም አባቶ ይስ ለፈወስኩ አመሰግናለሁ አሜን ኢየሱስ ሃሌሉያ እንደዚህ አርክ እንደዚህ አርክ ተነቅሏል አሜን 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 ይደርቃል አሜን ተራመድ ሁልልታ ጥልጣባ ለጌታ ክብር ሁልልታ ከዝብራ ስልጣን የለህ አሜን አትችልም በሉ አትችልም በሉ አረ አትችልም የሚል ሰው ማን አረ አትችልም የሚል ሰው ሃሌሉያ እግዚአብሔርን አመስግን ክፈታፈ ቴንክ ዩ Jesus ያዘው የእግዚአብሔር ሰዓት እልልታ ጥብጣባ ለኢየሱስ ክብር ኦራ ናሲያ እንደሃሪ ሸከፔቴኔ ቮሲያ ፓፓዲያማ ኢየሱስ ክርስቶስ ጌታ ነው እስኪ አንድ ሰው አሜን ይበል እንኳን ደስ አለሽ አንሾ ተነስ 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 ተነስ
ጌታን አመስግኑ ባካችሁ። ለጌታ ለኢየሱስ ክርስቶስ ክብር ስጡ። እግዚአብሔር አምላክ ትልቅ አምላክ ነው። ለጌታ ለኢየሱስ ክርስቶስ ክብር ይሁን። አሜን አሜን አሜን። አትሞትም በሕይወት ትኖራለህ። ደሳለሽ እቀፊው እቀፊው እቀፊው። አሜን አሜን። እልልሳ ጭብጨባ ለኢየሱስ ክብር። ተነስ ጌታን አመስግን። እቀፊው ባለቤትሽን። አሜን። እንደገና ወደ ክብር ይመጣል። እንደገና ወደ ክብር ይመጣል። አሜን። እንደገና ወደ ክብር ይመጣል። አሜን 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 አሜን። ኢየሱስ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።